በፊኦሲ በተባለ ድርጅት ገንዘባቸውን ያጡ አካላት ለሕግ አስከባሪ አካላት ጥቆማ እንዲሰጡ ጥሪ ቀረበ። የፋይናንስ ደህንነት አገልግሎት ለኢትዮጵያ ቴሌቪዥን በሰጠው ቃል ፊያስ በተባለው የኦንላይን ማጭበርበሪያ ድርጊት ገንዘባቸውን ያጡ ለሕግ አካላት ጥቆማ በመስጠት እንዲተባበሩ ጠይቋል። በኦንላይን የማጭበርበር ድርጊቶች የሚፈጸሙ አካላት ቁጥር እየጨመረ በመምጣቱ ከብሔራዊ መረጃና ደህንነት ተቋም ጋር በጋራ እየሰራ ነው ብሏል። ገንዘብ ሰብስበው በተሰወሩት ላይ ከሕግ አስከባሪ አካላት ጋር የማጣራት ስራ እየተሰራ ነው ያለው ተቋሙ በተለያዩ መንገዶችን ገንዘብ የሰበሰቡትን አካላት ሁኔታው እስኪጣራ የባንክ ሂሳባቸው እንዳይንቀሳቀስ የሚደረግበት አግባብ መኖሩን አመልክቷል። አሁን ላይ አጠቃላይ የወንጀል ምርመራ ሂደቱ በጅምር ላይ ያለ በመሆኑ ጉዳዩ ተጣርቶ እስኪያበቃ በዝርዝር መረጃ ለማቅረብ እንደሚያስቸግር አገልግሎቱ አስረድቷል። ህብረተሰቡ የማህበራዊ ሚዲያን በመጠቀም የሚሰሩ ስራዎች ላይ ሲሳተፍ በቅድሚያ አብረውት የሚሰሩት አካላት በኢትዮጵያ ህጋዊ ዕውቅና ያላቸው መሆኑን ትክክለኛ ማንነታቸውንና አድራሻቸውን ማረጋገጥ እንደሚገባ አስገንዝቧል። ያለምንም ስራ እንደ ቀልድ የሚሰበሰብ ሀብት ሊኖር እንደማይችል በመገንዘብም መሰል ስራዎች ላይ በጥንቃቄ መንቀሳቀስ ይገባል ሲል የፋይናንስ ደህንነት አገልግሎት ለቴሌቪዥን ጣቢያው በሰጠው ቃል አሳስቧል።